በመጀመሪያም ርዕሶቹን እንሆ የኢትዮጵያ የሱዳንና የግብፅ ውጭ ጉዳይ ሚኒስትሮች ኢትዮጵያ ስለምታስገነባው የህዳሴ ግድብ ያደረጉት ውይይት ያለ ውጤት አበቃ አደራዳሪዎቹ የኮንጎ ዲሞክራቲክ ሪፑብሊክ ባለሥልጣናት እንደሚሉት ድርድሩ የተቋረጠው በሱዳንም ቢተኝነት ምክንያት ነው ሱዳን ግን ኢትዮጵያን ህግ ጥሳለች በማለት ወቅሳለች በሌላ ዜና ሱዳንና ኢትዮጵያ የገጠሙትን የድንበር ውዝግብ እንዲያረግቡ ዩናይትድ ስቴትስ ጠይቃለች ዩናይትድ ስቴትስና ኢራን ከዚህ ቀደም ስለተፈረመው ዓለም አቀፍ የኒኩሌር ውል የስማበለው ውይይት ጀመሩ በአውሮጳ በሩሲያና በቻይና ዲፕሎማቶች ሸምጋይነት የሚደረገው ውይይት የተወያይና የአወያይ ባለሥልጣናት በየፊናቸው ከባድ ግን ጥሩ ጅምር ነው ብለውታል ጀርመን ውስጥ በፍጥነት እየተስፋፋ የመጣውን የኮሮና ተዋሲ ወረርሽኝ ለመክታት ተጨማሪ የእንቅስቃሴ እገዳ እንዲጣል የሀገሪቱ ገዢ ፓርቲ ሊቀመንበር ጠየቁ አርሚን ላሼት እንደሚሉት የኮሮና ተዋሲ መከላከያ ክትባት ለአብዛኛው የሀገሪቱ ህዝብ እስኪሰጥ ድረስ የሽግግር ጊዜ ያሉትን እገዳ መጣል አስፈላጊ ነው ዜናው በዝርዝር ኢትዮጵያ በአባይ ወንዝ ላይ የኤሌክትሪክ ኃይል ማመንጫ ግድብ በማስገንባቷ ምክንያት የሚወዛገቡት የራሷ የኢትዮጵያ የሱዳንና የግብፅ ውጭ ጉዳይ ሚኒስትሮች ኪንሻሳ ኮንጎ ዲሞክራቲክ ሪፐብሊክ ውስጥ ያደረጉት ድርድር ያለ ውጤታ አበቃ የወቅቱን የአፍሪካ ህብረት የሊቀመንበርነት ስልጣን በያዘችው በኮንጎ ዲሞክራቲክ ሪፐብሊክ ሸምጋይነት የተደረገው ድርድር ከበርካታ ወራት በኋላ የመጀመሪያው ነበረ ይሁንና አዣንስ ፍራንስ ፕሬስ ስማቸውን የሸሸገላቸው የኮንጎ ባለሥልጣናት እንዳስታወቁት በድርድሩ ማብቂያ ሊወጣ የታቀደው መግለጫ ይዘትን ግብፅና ኢትዮጵያ ሲቀበሉት ሱዳን በመቃወሟ ድርድሩ ያለ ውጤት ተበትኗል የሱዳን ውጭ ጉዳይ ሚኒስትር ወይዘሮ ማርያም አልሳዲጊ አልምሕዲ ግን ለድርድሩ መቋረጥም ሆነ ለአጠቃላይ ሂደቱ ኢትዮጵያን ተጠያቂ አድርገዋል አልመህዲ እዚያው ኪንሻሳ ውስጥ በሰጡት መግለጫ ኢትዮጵያ ወሰደችው ያሉት የትናጥል እርምጃ ዓለም አቀፍ ህግን የሚጥስ ነው ብለዋል የግብፅ ውጭ ጉዳይ ሚኒስቴር ግን ድርድሩ ያለ ውጤት አበቃ ከማለት ባለፍ ዝርዝር መግለጫ አልሰጠም የኢትዮጵያ ባለሥልጣናት ስለ ድርድሩ መፍረስ የሰጡት መግለጫ ስለመኖር አለመኖሩ በዓለም አቀፍ የዜና ወኪሎች በኩል የደረሰን ዘገባ የለም በሌላ ዜና ኢትዮጵያና ሱዳን በድንበር ግዛት ይገባኛል ሰበብ የገጠሙትን ውዝግብ እንዲያረግቡ ዩናይትድ ስቴትስ ጠየቀች የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር እንዳስታወቀው የሁለቱ ሀገራት መሪዎች የተካረረውን ውዝግብና ውጥረት ለማርገብ መጣር ይገባቸዋል ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ጋር በስልክ ባደረጉት ውይይት እንዳሉት ዩናይትድ ስቴትስ ውጥረቱ መርገብ አለበት ብላ ታምናለች ዩናይትድ ስቴትስ የሱዳንና የኢትዮጵያ መንግስታት ውዝግቡን በድርድር ለመፍታት በቅርቡ ማስታወቃቸውን እንደምትደግፈው ብሊንከን ለሱዳኑ ጠቅላይ ሚኒስትር አስታውቀዋልም አልፋጅ የተባለውን የሁለቱን ሀገራት አወዛጋቢ የድንበር ግዛት የሱዳን ጦር ባለፈው ህዳር ከተቆጣጠረ ወዲህ አመታት ያስቆጠረው ውዝግብ እጅግ ተካሯል በእነ አቶ ጀዋር መሐመድ የክስ መዝገብ በተከሰሱ ተጠርጣሪዎች ላይ እንዲመሰክሩ አቃቤ ህግ የቆጠራቸው ምስክሮች ቃላቸውን በዝግ ችሎት እንዲሰጡ ያቀረበውን አቤቱታ ፍርድ ቤት ውድቅ አደረገው አቃቤ ህግ የቆጠራቸው 146 ምስክሮች ቃላቸውን በዝግ እንዲሰጡ የጠየቀው ለምስክሮቹ ደህንነት በሚል ምክንያት ነበረ ዛሬ አዲስ አበባ ያስቻለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግሥት ጉዳዮች ችሎት ግን የአቃቤ ህግን ምክንያት አልተቀበለውም ይሁንናም ችሎቱ ተከሳሾች የተከሰሱበት የህግ አንቀጽ ከባድ ቅጣት የሚያስቀጣ በመሆኑ የምስክሮቹ ማንነት በስም ዝርዝር እንዳይገለጽ አግዷል የአቃቤ ህግ ተወካዮች ምስክሮቻቸው ለደህንነታቸው ስለሚሰጉ አቃቤ ህግ ሌላ የጥበቃ አማራጭ እስኪያዘጋጅ ጊዜ ድረስ ተጨማሪ ቀጠሮ እንዲሰጣቸው ጠይቀዋል የተከሳሽ ጠበቆች ግን ምስክሮቹ አስቀድሞም ጥበቃ ሲደረግላቸው በመቆየቱና በቤቱታም የተገለጸ በመሆኑ ቀጠሮ የሚያስቀይር አይደለም በማለት ተከናክረዋል። ችሎቱም የግራ ቀኝ ክርክሩን ከሰማ በኋላ የምስክሮቹን ቃል ለመስማት ለመጋቢት 29ና 30 ሰጥቶት የነበረውን ቀጠሮ ሽሮ ከሚያዜ አምስት ቀን 2013 ጀምሮ ምስክሮች እንዲቀርቡ አዟል ከተከሳሾች የተወሰኑት በዋስ ተፈተው ጉዳያቸውን ከእስር ቤት ውጭ ሆነው እንዲከራከሩ የተከሳሽ ጠበቆች ያቀረቡትን አቤቱታም ችሎቱ ውድቅ አድርጎታል አቶ ጆዋርና ሌሎች በመዝገቡ የተጠቀሱት ተከሳሾች የታሰሩት ድምፃዊ ሐጫሉ ሁንዴሳ በተገደለ ማግስት ሰኔ ነበረ ፖለቲከኞቹ የአሸባሪነት ሕዝብን ከህዝብ የማጋጨትና ሌሎች ተመሳሳይ ክሶች ተመስርቶባቸዋል የአዲስ አበባው ዘጋቢያችን ስዩም ጌቱ እንደዘገበው ተከሳሾች የተያዘባቸውን የክስ ጭብጥ ከሁለት ሳምንታት በፊት ውድቅ አድርገውታል ይህ ዶቸቨለ ነው የናይጄሪያ ጸጥታ አስከባሪዎች ኢሞ ከተባለው ከሀገሪቱ ደቡባዊ ግዛት ወህኒ ቤት ያመለጡ እስረኞችን ለመያዝ አካባቢውን እያሰሱ መሆኑን ባለሥልጣናታቸው አስታወቁም የናይጄሪያ የጦርና የፖሊስ ሰራዊት አዛዦች እንዳያስታውቁት እስረኞቹንና እስረኞቹን ያስመለጡ ታጣቂዎችን ለመያዝ ተጨማሪ ወታደሮች ወደ አካባቢው እየዘመቱ ነው ታጣቂዎች ባለፈው ሰኞ ለማክሰኞ አጥቢያ ኦዌሪ በተባለው ከተማ የሚገኝ ትልቅ ወህኒ ቤትን በሮኬት በመትረየስና ቦምብ አጥቅተው 1844 እስረኞችን አስመልጠዋል የናይጄሪያ የሆኒ ቤቶች አስተዳደር ባለሥልጣናት እንደሚሉት በከባድ ጦር መሣሪያ የታገዙት ታጣቂዎች ቢያፍራ የተባለውን ግዛት ከአቡጃ ማዕከላዊ መንግሥት አስተዳደር ለመገንጠል የሚፋለመው በእንግሊዝኛ ምጻሩ ይፒኦቢ የተባለው ሸማቂ ቡድን አባላት ሳይሆኑ አይቀሩም ኢራን የኒኩሌር ቦምብ እንዳታመርት የሚያግደውን ስምምነት ያፈረሰችው ዩናይትድ ስቴትስ ስምምነቱን ዳግም እንድትቀበል ለማግባባት ያለመው ድርድር ዛሬ ቪየና ኦስትሪያ ውስጥ ተጀመረ የቀድሞው የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ እንደ ጎርጎሪያኑ አጣጠር በ2015 የተፈረመውን ፍርሰው በኢራን ላይ ማዕቀብ ከጣሉ ዘንድሮ ሶስተኛ ዓመቱ ነው ዩናይትድ ስቴትስ ስምምነቱን በማፍረሷ ኢራንም ስምምነቱ ከሚያዘው በላይ የኒኩሌር ንጥረ ነገር እያመረተች ነው ዛሬ በተጀመረው ውይይት የአውሮጳ የሩሲያና የቻይና ዲፕሎማቶች የኢራንና የዩናይትድ ስቴትስን ተደራዳሪዎች በተናጠል አነጋግረዋል የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ትናንት የዛሬውን ድርድር ከባድ ግን ጤናማ ብለውት ነበረ ከፊታችን የሚገጥመንን ፈተና ሳንሰና አናየውም ገና የመጀመሪያ ጊዜ ነው ድርድሩ ከባድ እንደሚሆን ስለምንገምት ፈጣን ውጤት ይገኛል ብለን አንጠብቅም ይሁንና እኛ ከሸሪኮቻችን ሸሪኮቻችን ከኢራን ጋር የሚያደርጉት ውይይት ጤናማ እርምጃ ነው አንድ እርምጃ ወደፊት የኢራን ባለሥልጣናትም የዛሬውን ድርድር ጥሩ ጅምር ብለውታል ዩናይትድ ስቴትስ በኢራን ላይ የጣለችውን ማዕቀብ ካነሳች ኢራን የሚፈለግባትን ግዴታ ለማሟላት ዝግጁ መሆናንም አስታውቀዋል የጋራ አጠቃላይ የድርጊት መርሃ ግብር በእንግሊዝኛ ምሳሩ ጄሲፒኦኤ የተባለውን ስምምነት የተፈራረሙት ብሪታንያ ቻይና ፈረንሳይ ጀርመን ኢራን ሩሲያና ዩናይትድ ስቴትስ ነበሩ ጀርመን ውስጥ በፍጥነት የሚዛመተውን የኮሮና ተዋሲን ለመክታት ተጨማሪ እንቅስቃሴ እገዳ እንዲጣል የሀገሪቱ ገዢ ፓርቲ የክርስቲያን ዲሞክራቲክ ህብረት ሴዲኦ በጀርመንኛ ምጻሩ ሊቀመንበር ጠየቁ ራይን ቬስትፋለን ክፍለ ግዛት አስተዳዳሪና ና የሴዲኦ ሊቀመንበር አርሚ ላሼት ትናት ማታ እንዳሉት በርካታ ሰዎች እስኪከተቡ ድረስ ተጨማሪ እገዳ መጣል አስፈላጊ ነው ላሼት ብዙ ሰው በተዋሲው ከሚያዝበት ካሁኑ ወቅት ብዙ ሰው ይከተባል ተብሎ ወደሚገመተው ግንቦትና ሰኔ የሚያሻግር ድልድይ ያሉት እገዳ የተዋሲውን ስርጭት ለመግታት ሲበዛ ጠቃሚ ነው ደብ ብ እንደሚመስለኝ ሌላ የሽግግር እገዳ መጣል ያስፈልገናል ብዙ ሰው ወደሚከተብበት ጊዜ የሚያሸጋግር ድልድይ መገንባት አለብን በወረርሽኙና ለመከላከል በሚወሰደው እርምጃ ብዙ ሰው እንደተሰላቸ አውቃለሁ የዚያን ያክል ተጨማሪ እርምጃ ተወስዶ በሚቀጥለው ግንቦትና ሰኔ ሌላ ምዕራፍ ውስጥ እንድንገባ የሚሹ ብዙ ሰዎች እንዳሉም ይገባኛል ጀርመን ሁለተኛው ዙር የኮሮና ተዋ ወረርሽኝ ከተጠናከረበት ካለፈው ህዳር ጀምሮ የህዝብን እንቅስቃሴ የሰዎች ለሰዎች ግንኙነትንና ስራን የሚያግዱ የተለያዩ ገደቦችን ጥላለች ይሁንና በገዳው መሃል ሦስተኛው ማዕበል የተባለው ወረርሽኝ በመከሰቱ ተጨማሪ እርምጃ መውሰድ እንዳለባት የጤና ባለሙያዎች እያሳሰቡ ነው ትናንት ጀርመን ውስጥ ከ6880 በላይ ሰዎች በተዋሲው ተይዘዋል የመጀመሪያውን ዙር ወረርሽኝ በመቆጣጠር ከብዙዎቹ ሀገራት የተቻለ ውጤት ያስመዘገበችው ጀርመን የኮሮና ተዋሲ መከላከያ ክትባትን ለህዝብ በማዳረሱ ሂደት ከብሪታንያ ከእስራኤልና ከዩናይትድ ስቴትስ ባነሰ ደረጃ ላይ በመገኘቷ ባለሥልጣናቷ ተደጋጋሚ ወቀሳና ትችት እየተሰነዘረባቸው ነው ይህ ዶቸ በለ ነው ዜናውን ለማብቃት እርሶቹን በድጋሚ ላስታውሳችሁ የኢትዮጵያ የሱዳንና የግብፅ ውጭ ጉዳይ ሚኒስትሮች ኢትዮጵያ ስለምታስገነባው የህዳሴ ግድብ ያደረጉት ድርድር ያለ ውጤት አበቃ በሌላ ዜና ሱዳንና ኢትዮጵያ የገጠሙትን የድንበር ላይ ውዝግብ እንዲያረግቡ ዩናይትድ ስቴትስ ጠይቃለች ዩናይትድ ስቴትስና ኢራን ከዚህ ቀደም ስለተፈረመው ዓለም አቀፍ የኒኩሌር ሁል የስማበለው ውይይት ጀመሩ በአውሮፓ በሩሲያና ቻይና ዲፕሎማቶች ሸምጋይነት የሚ